በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በበደላችን ሙታን በነበረን ጊዜ ከልጁ ከኢየሱስ ክርስቶስ ጋር ሕይወትን የሰጠን አባታችን ቅዱስ እግዚአብሔር አብ በተገባን ሞትና ርግማን ፈንታ ሕይወትን የሸለመን አባታችን ቅዱስ እግዚአብሔር ወልድ አጽናኛችን የእግዚአብሔር መንፈስ አባታችን እግዚአብሔር መንፈስ ቅዱስ አንድ አምላክ የሚወዳችሁ አምሳለ ሥላሴ የሰው ልጆች እንደምን አላችሁ? ውለን እንድናድር ወተን እንድንገባ ኑረን እንድንከርም የፈቀደ የአማልክት አምላክ የጌቶችም ጌታ የነገስታትም ንጉሳቸው ልዑል እግዚአብሔር የተመሰገነ ይሁን። የካቲት 16 እናታችን ቅድስት ኪዳነ ምሕረት ቃል ኪዳን የተቀበለችበት ቀን ነው። በዓለ ኪዳነ ምሕረት ከ33ቱ በዓላተ እግዝእትነ ድንግል ማርያም አንዱ ነው። እመቤታችንም ከጌታችን መቃብር እየሄደች በምትለምንበት ጊዜ አይሁድ ለምቀኝነት አያርፉምና ምን ልታመጣብን ነው በማለት ሊጣሏት ሲመጡ ጌታችንም ከዓይናቸው ሰውሯታል። አይሁድም ጠባቂ ቢያቆሙ እመቤታችን ዕለት ዕለት መሄዷን አላቋረጠችም። እመቤታችንም እንዲህ ብላ ስትጸልይ ልጄ ወዳጄ ሆይ ከሥጋዬ ሥጋ ከነፍሴ ነፍስ ነስተ ሰው በመሆን 9 ወር ከ5 ቀን በቻለች ማሕፀኔ ካንተ ጋር ሀገር ለሀገር ስለመሰደዴ መተ ልመናዬን ትሰማኝ ዘንድ እለምንሃለሁ አለች። በዚህ ጊዜ ንጹሕ ጾታ ሆነ፣ መቃብራት ተሰነጣጠቀ። ጌታችንም እልፍ ከእልፍ መላእክት ጋር መጥቶ ሰላም ለኪ ማርያም፣ ምን እንዳደርግልሽ ትለምኝኛለሽ አላት። እርሷም መታሰቢያዬን ያደረገውን ስለ ስሜ ለችግረኛ የሚራራውን በስሜ ቤተ ክርስቲያን ያነጸውን መባ የሰጠውን ከሃይማኖት ከፍቅር ጽናት ልጁን በስሜ የጠራውን ሁሉ ማርልኝ፣ ከሞተ ሥጋ ከሞተ ነፍስ አድንልኝ አለችው። ጌታችንም ይህን ሁሉ አደርግልሻለሁ ብሎ ቃል ገብቶላት አድርጓል። ኪዳን የሚለው ቃል ከሚለው ጋር እየተቀዳጀ በብሉይ ኪዳን ለ280 ጊዜ ያህል ሲጠቀስ በአዲስ ኪዳን ደግሞ ከ33 ጊዜ በላይ ተጠቅሷል። ኪዳን ቃሉ ተካሄደ፣ ተማማለ፣ ቃል ተገባባ ከሚለው የግዕዝ ግስ የተገኘ ነው። ምሕረት የሚለው ቃል ደግሞ ማብራሪያ ሳያሻው ምስጢሩ ከነዘይቤው ከግዕዝ የተወረሰ ነው። ለዚህ ኪዳነ ምሕረት ማለት የምሕረት የይቅርታ ውል ስምምነት መሐላ ማለት ነው። ኪዳን ከተራ ውሎችና ስምምነቶች የበለጠ ጽኑና ቀዋሚ ነው። ከፍ ያለ ክብደትም አለው። ከመረጥኳቸው ጋር ቃል ኪዳኔን አደርጋለሁ ተብሎ በዳዊት መዝሙር እንደተጻፈ እግዚአብሔር ከመረጣቸው ቅዱሳን ሁሉ ጋር ቃል ኪዳን አድርጓል፣ ወደፊትም ያደርጋል። ቃል ኪዳኑም የምሕረት ቃል ኪዳን ነው። በቅዱሳን አበውና በቅዱሳት እማት ወይም እናቶች ታሪክ ገድልና ድርሳን እንደምናነበው እግዚአብሔር ለቅዱሳን ከመሞታቸው አስቀድሞ ይገለጥላቸዋል፣ የምሕረት ቃል ኪዳንም ይሰጣቸዋል። የእግዚአብሔር የምሕረት ቃል ኪዳን በቅዱሳኑ ሕይወት ዙሪያ ብቻ የሚያተኩር አይደለም። ለስማቸው፣ ለመስቀላቸው፣ ለልብሳቸው፣ ገድላቸውን ለያዘ መጽሐፍ፣ አልፎ ተርፎም ለረገጡት አፈርና ለተጋደሉበት ቦታ ሁሉ ተርፎላቸዋል። ስለዚህ ልዩ ልዩ ቃል ኪዳን የተገባላቸው ቅዱሳት መካናት ሞልተውናል። ለቅዱሳን ከሞት አስቀድሞ የእግዚአብሔር መገለጥ ወይም የሚሞቱበትን ጊዜና የአሟሟታቸውን መንገድ ገልጦ መንገር በቅዱሳን መጻሕፍት የተለመደ ነው እንጂ እንግዳ ነገር አይደለም። ጌታ ለቅዱስ ጴጥሮስ እንዴት ባለ አሟሟት እንደሚሞት ነግሮታል። ለቅዱስ ጳውሎስ ስለሚሞትበት ጊዜ ተነግሮታል። ከሞቱ አስቀድሜ እገለጥለታለሁ እንዲል እግዚአብሔር ከመሞታቸው አስቀድሞ በመገለጥ ለቅዱሳን የምሕረት ቃል ኪዳን የሚሰጣቸው በእነርሱ በጎ ሥራ ከነርሱ በኋላ ያሉ የሰው ልጆችን ለመጥቀም ፈልጎ ነው። ተጠቃሚዎቹ ራሳቸው ናቸው እንዳይባል ወደ ሞት አፋፍ የተጠጉ ከመሆናቸውን ባሻገር ለቃል ኪዳን የበቁት የሚጠቀሙበት በጎ ሥራ በመስራታቸው ነው። የሰው ልጆች ያለፉ ቅዱሳንን በመዘከር የቃል ኪዳናቸው ተጠቃሚ ሲሆኑ፣ ቅዱሳኑ ግን ከመታሰብ በቀር በሰው በኩል የሚጨምርላቸው የለም። ቅዱሳን የምሕረት ቃል ኪዳን ሲቀበሉ ለወገናቸው መትረፋቸውን እንረዳለን። የምሕረት ቃል ኪዳን ለምን ያስፈልጋል ቢባል ሕግ መተላለፍ ካለ ሁልጊዜ ተጠያቂነት ወይም ቅጣት ይኖራል። ይህም በአዳም ይታወቃል።
የሰው ልጆች ደግሞ ከተጠያቂነት ነፃ የሚያደርግ አኗኗሪ ሰው አይገኙም። በዚህ ምክንያት ቅጣት እንዳያገኛቸው የሚድኑበትን በርካታ መንገዶች እግዚአብሔር አዘጋጀ። ከነዚህም ውስጥ አንዱ የምሕረት ቃል ኪዳን ነው። የምሕረት ቃል ኪዳን ሁሉ በጎ እንድንሰራ የሚያበረታታ ነው። ይህም ዘውትር ከቃል ኪዳኑ ጋር ተያይዘው በሚቀመጡ ግዴታዎች ይታወቃል። ለበጎ ሥራ ምክንያት የማይሆን ባዶ የምሕረት ቃል ኪዳን የለም። ስምሽን ስምህን የጠራውን ዝክር ያዘከረውን የተራበ ያበላውን የተጠማ ያጠጣውን የታረዘ ያለበሰውን እንግዳ በስምህ በስምሽ የተቀበለውን ገድልህን ያነበበውን የሰማውን የተረጎመውን ወዘተ ኃጢአቱን ይቅርለዋለው እምረዋለው የሚሉ ቃል ኪዳናት በሙሉ ከባዶን መልካም ሥራ መፈጸም ባይቻለን እንኳን ቀላሉን መስራት እንዳለብን ግዴታ የሚጥሉ ናቸው እንጂ አንዳንዶች እንደሚያስቡት መልካም እንዳንሰራ የሚያሰንፉ አይደሉም። ከዚህ ይልቅ ለበጎ ሥራ የሚያነሳሱና የታዘዙትን መስራት ያልተቻላቸውን ሰዎች ተስፋ ሳይቆርጡ እስከ መጨረሻው ሰዓት የሚድኑበት መንገድ እንዳለ አውቀው የተቻላቸውን እንዲያደርጉ የሚጠቁሙ ናቸው። የእግዚአብሔር ቸርነት ከአእምሮ በላይ ነው። ይህም ሰዎች በእግዚአብሔር ቸርነት ላይ በሚያነሱት ጥያቄ ይታወቃል። ለምሳሌ በየዜና ገድላቸው እንደምናነበው እግዚአብሔር ለብዙ ቅዱሳን እስከ 10፣ 30፣ 55 ወዘተ ትውልድ ድረስ እምርልሃለሁ እያለ የምሕረት ቃል ኪዳን ሰጥቷቸዋል። ይህን በማንበብ እምነት የጎደላቸው አንዳንዶች ይህ እንዴት ይሆናል እያሉ ይጠይቃሉ። ይህ ብቻ በራሱ የፈጣሪ ቸርነት ከህሊና በላይ መሆኑን አያስረዳምን? ፈጣሪ ስለ ፈራጅነቱና ስለ ማህሪነቱ ሲናገር በሚጠሉኝ እስከ 3ኛና 4ኛ ትውልድ ድረስ የአባቶችን ኃጢአት በልጆች ላይ የማመጣ ለሚወደኝ ትእዛዜን ለሚጠብቅ እስከ 1000 ዘመን ትውልድ ድረስ ምሕረትን የማደርግ እኔ እግዚአብሔር አምላክ ቀናተኛ አምላክ ነኝ ይላል። የመጽሐፍ ቅዱስ ቃል እስከ 1000 ትውልድ የሚደርስ የእግዚአብሔር ምሕረት መናገሩ በአዋልድ መጽሐፍት ላይ ያለው የ30 የ50 ትውልድን ምሕረት የሚያወሳው ኃይለ ቃል ሊስተባበል አለመቻሉን ያሳያል። ያን ማክፋፋት ይህን የመጽሐፍ ቅዱስ ቃል እንደ መቃወም ይቆጠራል። ዓለም ከተፈጠረች 7500 ዓመት ገደማ ሊሆናት ነው። የሰው ልጅን አማካይ ዕድሜ እጅግ አሳንሰን በመቁጠር የአንድ ትውልድ ዘመን 30 ዓመት ነው ብንል እንኳን ዓለም ከተፈጠረ ጀምሮ ያለው ትውልድ ከ250 አይበልጥም። ነገር ግን ፈጣሪ የሚወደውና ትእዛዙን የሚጠብቅ እውነተኛ ሰው ከተገኘ እንደ እግዚአብሔር ፍቃድ ያን ያክል ትውልድ እስከ ዓለም ፍጻሜ የሚኖር ከሆነ እስከ 1000 ትውልድ ድረስ የሚኖር ከሆነም እንደ እግዚአብሔር ፍቃድ ያን ያህል ትውልድ እስከ ዓለም ፍጻሜ የሚኖር ከሆነም እስከ 1000 ትውልድ ድረስ እንኳን ይቅር ሊል ቃል ኪዳን ገብቷል። ይህ የሚያሳየው የእግዚአብሔርን የቸርነት ስፋት ነው። 1000 ትውልድ ባይኖር እንኳን 1000 ትውልድ ስለሌለ እግዚአብሔር 1000 ትውልድ ሊምር አይችልም አይባልም። ስለዚህ የፈጣሪን ቃል ኪዳን ከመሐሪነቱ አንጻር እንጂ ከዓመታቱ መብዛት አንጻር ሊመለከቱት አይገባም። ፈጣሪ ለቅዱሳኑ በእየለቱ ብዙ ነፍሳትን ከሲኦል እንዲያወጡ የምሕረት ቃል ኪዳን ሊሰጣቸው ይችላል። የተሰጣቸውም ቅዱሳን አሉ። ነገር ግን ተፈጻሚነት ስንመለከት በቀን የተባለውን ያህል ነፍሳት ከሲኦል ሊወጡ ወይም አንድም ነፍስ ከሲኦል ላትወጣ ትችላለች። ይህ ግን በተገባላቸው ቃል ኪዳን ላይ ምንም አይነት አሉታ የለውም። ምክንያቱም ለቅዱሳኑ ይህ ቃል ኪዳን ሲሰጥ ሲኦል ካለችው ነፍስ ደግሞ የሚጠበቅ ነገር ይኖራልና፣ ያን የምታሟላ ነፍስ ካልተገኘች ኪዳኑ ተፈጻሚ አይሆንም። ይህም በመሆኑ ቃል ኪዳኑ ከንቱ ነው አይባልም። ከላይ እንዳየነው ተፈጻሚ ሊሆን ባለመቻሉ ብቻ ለሺህ ትውልድ የተገባው ቃል ኪዳን ከንቱ ነው ሊባል አይቻልምና፣ ስለዚህ ምእመናን ቅዱሳን የተገባላቸውን ቃል ኪዳን ለሰው ልጆች የተሰጠ የመዳን ጸጋ መሆኑን መረዳት ይገባቸዋል። በኃጢአት ወድቀን በመድኃኒታችን በኢየሱስ ክርስቶስ እውነተኛ ፍርድ ፊት የሚያፍር ነፍስ እንዳለን ስንረዳ ተስፋ ከመቁረጥ ይልቅ ለወዳጆቹ ስለገባው ቃል ኪዳን ብሎ እንዲምረን መማጸን ይገባል። ከመረጥኳቸው ጋር ቃል ኪዳኔን አደርጋለሁ ባለው መሰረት ጌታ ከመቤታችን ጋር ብዙ ቃል ኪዳን አድርጓል። እርሷ የተመረጠች ብቻ ሳትሆን
ከተመረጡትም ሁሉ የተመረጠች ናትና ከቅዱሳን ሁሉ እመቤታችን ድንግል ማርያም በሁሉም ረገድ ስለምትበልጥ ከተሰጣቸው የምሕረት ቃል ኪዳን ለሷ የተሰጣት ኪዳን ኪዳነ ምሕረት ተብሎ ተለይቶ ይታወቃል። ማለትም ትጠራበታለች ኪዳነ ምሕረት ትባላለች። ስለዚህ የሃጣን ሁሉ አይን የርሷን የምሕረት ቃል ኪዳን ተስፋ ያደርጋል። የሚገባቸውን ሁሉ አድርገው ላወቁትና ላላወቁት ጉለቶቻቸው ሁሉ ስሟን ለሚጠሩ ቃል ኪዳንን ለመቀበል ያበቃትን ለሰው ልጆች ነጻነት ልጇ ለሰጠው ፍጹም መድኃኒት ምክንያት የሆነችበት ጸጋ ሁሉ በስላሴ ፊት ይታሰብላቸዋል። አምላክ ቅድስት ድንግል ማርያም በቃል ኪዳኗ አትለየን። ወስብሐት ለእግዚአብሔር። ይቆየን።